ሰላም ተመልካቾቼ እንዴት ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን። ዛሬ ያው እንደምታዩት የጾም በየአይነት ሰርቻለሁኝ። አብረን እናየዋለን። በመጀመሪያ ይሄው ሽንኩርቱን ሁሉንም ወጥ የምሰራበትን ሽንኩርት አንድ ላይ ካበሰልኩኝ በኋላ ለቀይ ወጡ የሚያስፈልገውን እንደዚህ ቀንሼ አሁን ቀይ ወጡን መጀመሪያ ምስሩን መስራት ጀምራለሁኝ። ያው በርበሬውን ጨመርኩኝ፣ ነጭ ሽንኩርቱን አንድ ላይ ማብሰል ጀመርኩኝ ማለት ነው። በርበሬውን ከጨመርኩ በኋላ ነው ነጭ ሽንኩርቱን የጨመርኩት። በርበሬውንና ነጭ ሽንኩርቱን አንድ ላይ ነው ማቁላላው። ሁሌም እኔ ቀይ ወጥ ምስር ነገር ሰራ ከዛን ጥቁር አዝሙዱን ጨመርኩበት። ምስሩን አጥቤ ጨመርኩኝ። ያው ወደ 9 አካባቢ 10 አይነት አካባቢ ስለሰራው ያው ሁሉንም አጨማመሩን አብራራሁኝ። ብዙ ሰዓት ስለሚፈጅብኝ አጠር ያረኩ አጨማመሩን ነግራችኋለሁኝ። እንደምታዩት ያው ምስሩን እያበሰልኩኝ ነው። አብሬ ነው ማሸው ምንም አይነት ውሃ ሳልጨምር። አሁን እንደዚህ ያው የሚበቃኝን ያህል ውሃ ከለስኩና ምስሩ በጣም መፍረስ የለበትም። ብስል ሲል አሁን አልጫውን ደግሞ ሰራለሁኝ። አተርክኩን ትንሽ ጨፍለቅ ማድረግ አለብኝ። እንትን በጣም እንዳይፈጥ እንደዚህ ከጨፈለኩ በኋላ ሽንኩርቱን ዘይቱን ቀድሜ አቁላልቸዋለሁ። ከዛ አተሩን ጨምርበታለሁ። አሁን እንደዚህ ውሃ የሚበቃውን ያህል ጨምሬ ትንሽ አረፋውን እስከሚከትልኝ ድረስ ትንሽ አማስላለሁ። ከዛን ቃሪያውን ጨምሬ አወረድኩኝ። በመቀጠል ደግሞ ሌላውን አልጫ ሰራለሁኝ።
ይሄንንም ድፍኑን ምስር ከላዩ ላይ ላዩን ትንሽ ቀንሼ ለአዚፋው ይሄኛው የቀረውን ደግሞ ትንሽ ጨፍለቅ አርጌ ነው እየጨመርኩ ያለሁት። የጨመርኩት ነጭ ሽንኩርትና ትንሽ እርድ አርጌበታለሁ። ምንም ነገር አላረግም። እኔ ጎመን ስሰራ መጀመሪያ ላይ ከዘይት ውጪ ከላይ ነው ሁሉን ነገር የምጨምረው ለጣዕሙ ቆንጆ ስለሚሆንልኝ። ያው ባሮ ሽንኩርት ነው እዚህ የሚባለው በኢትዮጵያ ያው ቅጠል ሽንኩርት የምንለው እሱን ስለምጠቀም ከላይ ነው መጨምርበት። እንደምታዩት እንዲከትፌ ነጭ ሽንኩርቱንና እሱን አንድ ላይ ጨምርበታለሁ። በጣም ለጎመን ይሄኛው ሽንኩርት በጣም ቆንጆና የሚያጣፍጠው ነው። እንደዚህ ሲበስል ትንንሹን ቃሪያ እንዲህ በትንንሹ ከትፌው ጨምርበታለሁ። ይሄው እንግዲህ አሁን ሳላሳያችሁ የቀረውት አዚፋውንና ስንጉን መሰለኝ ቲማቲሙን ሰላጣውን ያው እነሱ ምንም ማብራሪያ ያስፈልጋቸውም ብዬ ነው ያላሳየሁት። ይሄው እንደምታዩት ቆንጆ የጾም በየአይነት መስራት እንችላለን። ጊዜያችንን እንቆጥባለን። ለሳምንት አንዴ ሰርተን ፍሪጅ በማስቀመጥ ጥሩ ምግብን ሳምንት ሙሉ መመገብ እንችላለን ብዬ ነው።
ስለተከታተላችሁኝ ከልብ አመሰግናለሁ። ቪዲዮዬን ላይክ በማድረግ ጀምሩ። አመሰግናለሁ ስለተከታተላችሁ። ሰላም ሁኑልኝ።